እማዬ አውቃለሁ እኔ ይቅርታ ማለትና ቤት ድረስ መምጣት ላንቺ ምን ያህል ከባድ እንደሆነ በሚገባ አውቃለሁ። ግን እኔ መምጣት አልችልም። እማ ፋሩክን በጣም አፈቅራለሁ። እባክሽ እናቴ ተረጂኝ። አንቺን በጣም ወድሻለሁ። ይኸውልሽ አሁንም እኔን ወይ እሱን እያልሽኝ ነው። እባክሽ እንደዚህ አታድርጊኝ። እሺ ምናልባት በተሳሳተ መንገድ ሁሉንም ነገር እየተረዳሁት ይሆናል። ግን እባክሽ አሁንም ቢሆን በድጋሚ አትራቂ። መቼም የሆነ ቀን በወድቅ ልታነሽኝ እንደምትመጪ አውቃለሁ። ልጄ አሁንም እኮ ስለወደቅሽ ነው ልወስድሽ የመጣሁት። ከፋሩክ ጋር እስከቀጠልሽ ድረስ ትወድቂያለሽ። እዚህ በቆየሽ ቁጥር እየወደቅሽ ነው የምትመጪው። ልጄ ጣቱን ላንቺ ስለማንቀሳቅስ ወንድ እናትሽን ክብርሽን አትጣይ። እባክሽ ልጄ እየለመንኩሽ ነው። እንሂድ እንሂድ። ተይ እባክሽ እባክሽ ልጄ ተለመኝ። ፈጣሪ ልብስትሽ ነው ወደደች። ቁልፍሽን ትተሽው ነው ሄድሽ። አንድ ቀን በደንብ ስትሰበሪ ቦታሽ የት እንደሆነ ስትገነዘቢ እና ወደ ቤት መመለስ ስትፈልጊ ይሄ ቁልፍ ያስፈልግሻል። ቤናል መህዲ እንኳን ደህና መጣ። ማታ ቤት ውስጥ ማንም ስላልነበረ በጣም አሳስቦኝ ነበር። አንዴ መነጋገር እንችላለን? ይቻላል እንነጋገር። እሺ መህዲ። ልጄ ቆይ። ቤናልዬ አንቺም እዚህ ነሽ እንዴ? አንዴ ለብቻችን እንድንነጋገር ትተይ ነው እንዴ? መህዲን ማናገር አለብኝ። በፍጥነት ሲራመድ ስለነበር ልደርስበት አልቻልኩም። እህቴ ባክሽ ጣልቃ አትግቢ። ቤናል ተቀመጪ። መህዲዬ እስከ ዛሬ ድረስ አንድ ነገር ሲያደርግ በአግባብና በፍትሐዊነት ነው ነበር የምለው። ግን ዛሬ እንደዚህ አይሆንም ልጄ። ከመሳሳትህ በፊት በደንብ ቆይ ቆይ ቆይ። እባካችሁ አንዳችሁ እዚህ እየተካሄደ ያለውን ነገር ትነግሩኛላችሁ? ይኸውልሽ እናቴ ተከራይታለሽ የነበረውን ቤት ወደድሽው ነበር አይደል? አዎ። ጥሩ ተዘጋጅ፣ ወደዛ ቤት ወስድሻለሁ። ቆይ አንዴ ስማኝማ ልጄ፣ ለዘይነብ ስላዘንክላትና ቅር ያላት ስለመሰለህ ነው አይደል ይሄን የምታደርገው? ግን ግዴታ የለብህም። አይደለም እህቴ፣ ዘይነብ ማን እንዳይከፋኝ ብላ እየተሰቃየች ነው ያለችው። ሚስቴን ማስከፋት መብት የለኝም። እኔም እንኳን አንቺ ቤናል ማናችሁም አትችሉም። እባክሽን ተረጂ። ሻንጣዬን አዘጋጃለሁ። እባክህ ትንሽ ጊዜ ስጠኝ መህዲ። እሺ ውጭ ሆኜ እጠብቅሻለሁ ልጄ። ቆይ አትሂድ። ዶክተሩ ያለውን ነገር ሙሉ በሙሉ ረስተው ነው እና ልጅህን በማህፀኗ ይዛ ብቻዋን ልትተዋት ነው? እኔ እንደዛ የማደርግ ሰው ነኝ እህቴ? እስኪ ንገሪኝ፣ እንደዚህ አይነት ሰው ነኝ? ከእሷ ቤት በታች እህቴ ያጃራለች፣ እነሷ ታያታለች፣ እና ኢስማ የምትባል ልጅም አለቻት። በሳምንት ሶስት እየሄደች ቤት ታጸዳለታለች፣ ምግብ ትሰራለታለች። እኛም ብንሆን በዛው ዝም አንላትም። አልፎ አልፎ እየሄድን እንጠይቃታለን። የሚያስፈልጋትን ማንኛውም ነገር አሟላለሁ። አንድ ሰፈር ውስጥ ነን። ግን ለምንድን ነው የማትረጅኝ? እባክሽን እህቴ እኔን ተረጅኝ እንጂ። ልጃችን ከመወለዷ በፊት ቦታችን የት እንደሆነ አሳይተህናል። በጣም አመሰግናለሁ። አሁን ብዙም አልናገርህም፣ ግን ፈጣሪ ልቤን ያውቃል። ግን ልጄ ላይ አንድ ነገር ቢደርስባት፣ እውነቴን ነው ዘይነብ ምንም እንዳይቀናት ነው ምረግማት። እባክሽን ስለ ዘይነብ አታውሪ ቤናል። ይህ የእኔ ውሳኔ ነው። ሌላው ነገር ደግሞ ልጃችን በሰላም ወደዚህ ዓለም ትመጣለች። አንቺ አታስቢ እሺ?
በጣም በዛ። እማዬ ከዚች ከሄደችባት ቀን ጀምሮ የምታደርገው ነገር ጠፍቶባል ልጅ። ይቺ ዘይነብ የሚሏት አይንህን እንዴት አድርጋ ነው ያወረች? እባክህ እስቲ እማዬ ይሄን ጉድ ስትሰማ እስኪ ምን እንደምትል አብረን ሰማለን። እህቴ የመጨረሻ ውሳኔ ነው። ማንም ሰው ሐሳቤን አያስቀይረኝም። ግን ለማዬ ደውለሽ ማሳወቅ ከፈለግሽ ደውይ፣ መብትሽ ነው፣ አልከለክልሽም። ወንድሜ ይሄ በቂ አይደለም። አረ በቂ ነው ወንድሜ። በዚህ ዋጋ አንድ ብርጭቆ ብቻ ነው የምትገዛው? ይቅርታ ወንድሜ፣ በጭራሽ በዚህ ዋጋ ልሸጥልህ አልችልም። በጭራሽ አልችልም። ከሚያወጣው ዋጋ በታች ልሸጥልህ አልችልም። እሺ በላ መሰግነው። ለአንተ መልካም ቀን። መልካም መልካም ቀን። በልቸው። ኑህ ምንድን ነው? መኪና ልሸጠው ነው እንዴ? በቅርቡ አይደል እንዴ ገዛኸው? አይ ጀሚሌ፣ መኪናን አይደለም የምሸጠው፣ ካፌውን ለመሸጥ አስቤ ነው ጀሚሌ። እንደዛ ካፌውን? ለምን? መህዲ ስለዚህ ነገር ያውቃል? አይ ለመናገር እድሉን አላገኘሁም። ምንም አላልኩትም፣ በጭራሽ ለእሱ ምንም ነገር አልነገርኩትም ጀሚሌ። እሱ በዚህ ሰዓት በጣም ብዙ ችግር አለ። በኤሚኔ ምክንያት ነው አይደል? ኤሚኔ ነው ያልሽው? ከእሷ ጋር ምን ያገናኛል ጀሚሌ? መህዲ እንደዛ ብሎ ነገሮች ነው። መህዲ መንገድ ያለበት ነገር ነው እንዴ? ሲጀመር ሁሉም ነገር ግልጽ አይደለም እንዴ? እሱ ግልጽ ነው አይደለም? ይኸው ልጅ ጀሚሌ፣ እዚህ ጋር ለምንና እንዴት ተፈጠረ የሚለው ነገር ፍርድ ነው። ለማንኛውም ግን አሁን ከእንቅልፌ ነቅቻለሁ። ግድ ነው፣ ከምሬ ነው። እኛ ከአባቶቻችን የተረፈውን ህይወት እየኖርን እንደሆነ አውቀን፣ አዎ ያለምንም አስጊ ሁኔታ ዝም ብለን እንዲሁ በራሳችን ባገኘነው መስመሩ ገብተን እየኖርን ነው። የመጓጓዣ መንገዱ ይርዘም የሚጠርም ዝም ብለን እየተጓዝንበት ነው። እና ከዛ የሆነ ነገር ስናጣ ያንን ከመፈለግ ይልቅ ለምንድን ነው ያጣ ነው እንላለን። መንቀሳቀስ አለብን አይደለም ጀሚል? እኔ እንጃ፣ የሆነ እርምጃ መራመድ። ህይወት ባሉበት የሚቆሙ ሰዎችን አትወዳቸው። ይህ ደግሞ ወደፊት ለመራመድ መሰነካክሎችን መጋፈጥ አለብን። ልክ ነህ። አንድን ነገር ካልተጋፈጥከው ደስተኛ ልትሆን አትችልም። ሄድም ስማውን ቤትሽ ውስጥ ማለት ነው። ምንሽ መልኩ እያጸዳችሁልሽ ነው? የሚያስፈልግሽን ነገር በዘዴ ጽፌ ስጭኝና በኋላ ላይ እኔ ገዛዝቼ ይመጣልሻል። በጣም አመሰግናለሁ መሄዲ፣ ለእኛ ስላሰብክልን አመሰግናለሁ። ግን ደግሞ አንተ ምንም አታስብ፣ ራሳችንን መንከባከብ አያቅተን። አንተ ከሚስት ጋር ደስተኛ ሁን እሺ? የሆነ ነገር ከልብሽ እንዲሆን ከፈለግሽ በትክክል ይሆናል። ግን በአሁኑ ስለተሳካልሽ ተስፋ ሲወድቅ አይታይሽ፣ አለበለዚያ የሆነ ሰው በአንቺ ደስታ ደስታውን ያጣል፣ ወይም አንቺ በሌላ ሰው ደስታ ደስታሽ ትጨርሽ። ይህ ህጉ ከሆነ የራስሽን ደስታ መምረጥ ኃጢአት ነው። Thank you.
ይሄም ትንሽ ግር የሚል ነበር። ምክንያቱም በጣም ደክሟታል። በጣም ለማፈቀ መህዲ በስተርጅና መራመድ በጣም ከባድ ነው። አህ ያንተ ያለ ፈጣሪ ወይ ሽም እንደ ይቅርታ ወይዘሮ ሱልጣን በጣም ይቅርታ። ለራፍ ብዬ ተቀመጥኩና ሰዓቱ ይሄ ያለሽ ደግሞ ነጭ ልብስ ለለበሽ። በጣም ይቅርታ አድርጊልኝ። ልወጣ ነበር። አውቃለሁ በደንብ ይገባኛል። ስላስቸገርኩሽ ግን ይቅርታ። ከዚህ በኋላ ግን አላስቸግርሽ። እንዴ ቆይ ምንድነው የምትይው? በእውነት ለሄድን ብትይ አልፈቅድልሽም። ደግሞ በስርዓቱ ተቀምጠን ቡና እንኳን አልጠጣንም። ሆቴልሽ ውስጥ ትንሿ ማንደጃ እና እጄ መጣሁት ግን ቡና አፍልቼ ላጠጣሽ አልቻልኩም። በይ አሁን ተቀመጪ። ቆንጆ ቡና አፍልቼ አጠጣሻለሁ። እሺ እስቲ ጠበቃ ጀጅ የሚሰሩትን ምግብ እንቀመሰው። ዘይት ይብዛበት አላውቅም ግን ቆንጆ አርጌ ነው የጠበስኩት። ታውቃለህ እንዴት ይጣፍጣል? እስኪ ንገረኝ። አባዬ አሁን እኔ ወደ ጋራጅ መምጣት ስላቆምኩኝ ሌላ የምትፈልግበት ሰው አጣ አይደል? ዘይት አዘጋጀች። አይ መህዲ መጥፎ ሰው ነው። ባለ ነገር ነገር መጥፎ ሊሆን ይችላል። ቆንጆ የሆነ ጣፋጭ ሰርታለች። ቁጭ በሉና እንብላ። በሉ መቸገር አልነበረባችሁ እኮ። አረ በፍጹም መልካም ምግብ ልጄ። በሉ ኑ ብሉ። በሉ መልካም ምግብ ነው። አመሰግናለሁ ጀሚል። አመሰግናለሁ። እናንተ ምግባችሁን አጣጥሙ። እኔ ውስጤ ይጨሳል። ስሜቴ እንግዲህ የምትሰሚኝ ከሆነ ሰላማችንን አታደፍርሽው እባክሽ። ስማ መህዲ አንድ ነገር ልጠይቀማ። ዛሬ ንሆን አግኝተኸው ነበር እንዴ? አይ ትላንትና አብረን ነበርን። ምን ነው ምን ተፈጠረ? ስለዚህ ምንም አልነገረህም ማለት ነው? እኔም ዛሬ ነው ድንገት የሰማሁት። ምንድን ነው ንገሪኝ። ቋቅሽ ስማት። እሺ ኖ ካፌው ሊሸጠው ነው። ፈጣሪ እንዴት የምርሽ ነው? ለነገሩ አዎ፣ መህዲ የራሱን ችግር ከፈታ ከዛ በኋላ ቀጣይ ደግሞ የኑህ ይሆናል። ማለቴ እንደዛ ነው ያለኝ ወንድሜ። ቢሆንም ግን የራሱ የሆነ ምክንያት አለው። አላውቅም። ካፌውን ይሸጠውና የሚፈልገውን ያደርጋል። ከዚህ መንደርም ሊወጣ ነው መሰለኝ። ውሳኔው እንደዛ ከሆነ ልናከብር ይገባል። እንግዲህ በውሳኔው ጣልቃ መግባት የኛ መብት አይደለም፣ ግን ደግሞ ቢሆንም አናግረዋለሁ። አዎ እሱን ልክ ብለሃል ወንድሜ። አንተ ልጅ ወንድሜ የምትለው ሰውዬ ከአባቱ የወረሰውን ካፌ እኮ ነው የሚሸጠው። መህዲ ቆይ ግን ምን ሆነሃል? ምንም አልገባኝም።